ጤናይስትልን ይህ የሳተናው ድምጽ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ሰበር ዜና የሞጣ ፋኖች በመከላከያ ተከቧል። ጥሩ ሰላም ቀበሌ ተኩስ ጀምሯል። ዙ 23 መሳሪያ ጠምደዋል። ጭፍጨፋ ሊጀምሩ ነው። ሆኖም በአቅራቢያ ያለ የአማራ ልዩ ኃይል ፋኖ በቦታው እንዲገኝ ፋኖቹ ጥሪ አቅርበዋል። በምስራቅ አማራ ፋኖ መሪው ዳጆ ጦር ላይ የተነዘው በሙሉ ውሸት መሆኑ ተረጋገጠ። ምንም እየተጠየቀ ይቅርታ እንደሌለ ጦሩም በተጠንቀቅ እንደሚገኝና ይልቁንስ የአማራ ሕዝብ ለምዕራፍ ሁለት ትግል ከምንጊዜውም በበለጠ እንዲዘጋጅ ጥሪ ማቅረቡም ተረጋግጧል። የአማራ ሕዝብ በትግል መንፈስ በመግባባት የጀመረውን የነጻነት ትግል ሳያመነታ እንዲቀጥል ጥሪ ቀርቧል ሲል ጋዜጠኛ ጎበዜ ሳይ ተናግሯል። ከዚህ ጋር በተያያዘም ሀብታሙ አያሌው የሚከተለውን ብሏል። ትጥቅ ማስፈታት ያልነውን ትተነዋል፣ እባካችሁ ጦርነት አቁሙልን ብሎ የተደራደረው የአብይ አህመድ ሰራዊት ሽንፈቱን ለመሸፈን ካድሬ አሰማርቶ የምስራቅ አማራ ፋኖ ይቅርታ ጠየቀኝ እያለ እየተዝረከረከ ነው። እውነታውን በቀጥታ ከፋኖ ምሬ ወዳጁ አዳምጡ። የአብይ አህመድ ሰራዊት የምስራቅ አማራ ፋኖ ከነሙሉ ትጥቁም እንደ ቀድሞ ቦታውን ይዞ እንዲንቀሳቀስ በመስማማት ለጊዜው ተጠራርጎ ከመጥፋት ራሱን አድኗል። ጋዜጠኛ ዳዊት በጋሾም ትላንት ከቀኑ 11 ሰዓት ከ50 ባህር ዳር ሆምላንድ ሆቴል ላይ የመከላከያ ኮማንዶዎች አፍነው ወስዶታል። አሁን የት እንደተወሰደ ማወቅ ያልቻልን ሲሆን አሳሪዎቹ የመከላከያ ኮማንዶዎች መሆናቸውን አውቀናል። ጋዜጠኛ ዳዊት በጋሾም የአራት ኪሎ ሚዲያ መስራች እንዲሁም ከዚህ በፊት በኢትዮጵያ ቴሌቪዥን ባላይን አማርኛ ሲሰራ እንደነበርም ይታወቃል። ጋዜጠኛ ዳዊት በጋሾም የኦህዴድ መራሹ የብልጽግና መንግስት በአማራ ህዝብ ላይ እያደረሰ ያለውን ግፍ ከፊት ሆኖ በጋዜጠኝነት ስራው እየተከታተለ ያጋልጥ የነበረ ጋዜጠኛ ነው ሲል ሙሉጌታ አንበርብር ዘግቧል። አስቸኳይ ማስጠንቀቂያም። የአማራ ህዝብ ትግል እየተመራ ያለው በግለሰቦች ሳይሆን በራሱ በህዝቡ ነው ሲል ጋዜጠኛ ወግደረስ ጤናው የሚከተለው ብሏል። አሁን የአማራ ህዝብ ትግል ከምንጊዜውም በላይ ጠንክሮ ተነስቷል። ወደኋላ የሚል የለም። በህዝብ ውስጥ ያለው የለውጥ ግለት ቁጭትና ልህ ምላጭ ያስቆረጥማል፣ እሳት ያስጨብጣል እንደሚሉት ሆኗል። የኦህዴድ ኦነግ ብልጽግና ስርዓት ከዚህ በኋላ በአማራው በህዝብና በሌሎች ኢትዮጵያውያን ዘንድ አብቅቶለታል። ታዲያ በዚህ ወቅት የአማራ ታጋይና አታጋይ የሚመስሉ የሚለዩበት የሚኮበልሉበት እና የሚገዙበት ወቅት ነው። እነዚህ ታጋይ የሚመስሉ ግለሰቦች በሽምግልና ስም፣ በጥቅም፣ በሹመት፣ በገንዘብና በሆዳቸውና በፍራቻ ተታለው የሚወጡበት ጊዜ ሊሆን ይችላል። ከዚህ በፊትም ሆኗል። የአማራን ህዝብ ታማኝ ታጋይ እና መሪ የሌለው ለማስመሰል፣ በቃ ተሸንፈናል የሚል ስሜት ለመፍጠር፣ በስነ ልቦና ለመጉዳት እና ትግሉን ለማንኮላሸት አሊያም የተቀጣጠለውን እሳት ለማዳፈን ሊጠቀሙበት ይችላሉ። ታዲያ ይህንን ጊዜ ህዝቡ ተስፋ ከመቁረጥ ከመደናገጥ እና በስነ ልቦና ከመጎዳት ወጥቶ የጀመረውን ህዝባዊ እምቢተኝነት ከምንጊዜውም በላይ በሰፊው ህዝብ ታማኝ ልጆች እየተመራ ሊያቀጣጥል ይገባል። እንደ ጀግና ስንቆጥረውና ስናሞካሸው እየነበረ ሁሉም ድንገት እንደ ጉም ሊተን ይችላል። ይህንን ጊዜ ለጉዳዩ ትኩረት ሳይሰጡ በፍጹም ልህናወኔ ሌላ የተደበቁ ሀቀኛ ጀግኖችን ተክቶ ለውጥ እስኪመጣ መታገል ነው። በመሆኑም እንኳን ያልሆነውን ቢሆንም እንኳን መጠንቀቅ ይፈልጋል። ግለሰብ ሊከዳ ይችላል፣ ህዝብ፣ ሀገርና ታሪክ ግን ይቀጥላሉ ሲል ጋዜጠኛ ወግደረስ ጤናው ተናግሯል።
ኢሰመኮ በአማራ ክልል አንዳንድ አካባቢዎች ጸጥታ ኃይሎች በወሰዱት እርምጃና ማንነታቸው ባልታወቁ ሰዎች ጥቃት የረድኤት ድርጅት ሰራተኞችን ጨምሮ ሲቪል ሰዎች ተገለዋል ሲል ትላንት ምሽት በወጡ መግለጫ አስታውቋል። በክልሉ የተፈጠረው ሁኔታ መፍትሄ ካላገኘ ለከፍተኛ የሰብአዊ መብት ጥሰቶች ስጋት መሆኑን እየጠቀሰው ኢሰመኮ ሁሉም አካላት ችግሩን በመክክርና በመግባባት እንዲፈቱና መንግስትም የፖሊሲ ውሳኔዎችን ለባለድርሻዎች እንዲያስረዳ ጠይቋል። ኢሰመኮ ጸጥታ ኃይሎች ያልተመጣጠነ ህይወት የሚያጠፋ ኃይል ከመጠቀም እንዲቆጠቡና መንግስትም ስለደረሰው ጉዳት ምርመራ አድርጎ ተጠያቂነት እንዲረጋገጥ ጥሪ አድርጓል። የሶማሌ ክልል እርሰ መስተዳደር ሙስጠፋ ዑመር የክልሉ ልዩ ኃይል አባላት ከፌደራልና ክልል ጸጥታ ኃይሎች ጋር በሚዋሃዱበት ሁኔታ ዙሪያ ትላንት ከክልሉ ልዩ ኃይል ከፍተኛ አመራሮችና አባላት ጋር መወያየታቸውን የክልሉ ኮሚሽን ቢሮ በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። ቢሮ ሙስጠፋና የክልሉ ጸጥታ ኃይሎች በመንግስት ውሳኔ ዙሪያ ለልዩ ኃይሉ አመራሮች ማብራሪያ እንደሰጡና በጉዳዩ ላይ መግባባት ላይ እንደተደረሰ ጨምሮ ገልጿል። ሳተናው በላቀ ፍጥነት ምንጊዜም እውነት ሳተናው ለእውነት ሳትናል ምንጊዜም እውነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን